ስለ ጋዜጠኛ ሄለን መስፍን የማናውቃቸው አምስት ሚስጥሮች። በአጭሩ በኢቢኤስ ቲቪ ሄለን ሾው አዘጋጅና አቅራቢ ሄለን መስፍን ትልቅ ማህበራዊ ኃላፊነት የሚሰማት የምትሰራውን የምታውቅ በመሆኗ እጅግ የማከብራትን እስትናሲል ቴድሮስ ተክላረጋይ በአንድ ወቅት የተናገረላት የኢቢኤስ ቴሌቪዥን አንድ ብሎ ስርጭቱን ሲጀምር የነበረች ሙያዋን አክብራና ወዳ የምትሰራ ድንቅ ጋዜጠኛ ነች። ጋዜጠኛ ሄለን መስፍን በዛሬው ዝግጅታችን የምናነሳሳት ባለጉዳያችን ነች። በኢቢኤስ ቴሌቪዥን ውስጥ ከ11 ዓመታት በላይ የተሻገሩ ወጥነት ያላቸው የስቱዲዮ ሾዎችን አዘጋጅታ ያቀረበችው ጋዜጠኛዋ ብዙዎች ከሚያውቁት ባሻገር ስላሉ ጉዳዮቿ ማወቅ የምትሹ ሁሉ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ማድረግ ያለባችሁ አንድ ነገር ቢኖር ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ ላይክ በማድረግ መጀመር ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ ማል ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰገንን ቪዲዮውን እስከ መጨረሻው ድረስ በመመልከት መረጃው ጠቃሚ ነው ካላችሁ ለወዳጆቻችሁ ሼር በማድረግ ከኛ ጋር እንድትቆዩ እንጋብዛችኋለን። ይህ ሀበሻ ምርጥ አምስት ነው። አምስተኛ፣ ጥቂት ስለ ጋዜጠኛዋ። ጋዜጠኛ ሄለን መስፍን ዘ ሄለን ሾው በሚል ርዕስ ሳምንታዊ የላይፍ ስታይል ሾው በአማርኛ ቋንቋ አሰናድታ የምታቀርብ ጋዜጠኛ ነች። ከዚህ በታች ባሉት ርዕሶች በሰፊው ብናስመለከታችሁ ጋዜጠኛዋ ተወልደ ያደገችው በመዲናይቱ አዲስ አበባ ውስጥ ነው። ለከፍተኛ ትምህርት ወደ አሜሪካ ብትሄድም ከኢትዮጵያና ኢትዮጵያውያን ጋር ያላትን ግንኙነት በፍጹም አላቋረጠችም። የእርሷ ዝግጅቶች በኢትዮጵያ ብሮድካስቲንግ ሰርቪስ ኢቢኤስ ላይ የሚተላለፉ ሲሆኑ በኢትዮጵያና በመላው ዓለም ከ30 ሚሊዮን በላይ ተመልካቾች እንዳሏት መረጃዎች ያሳያሉ። ዘ ሄለን ሾው ዓላማው በዓለም ዙሪያ ያሉ ኢትዮጵያውያንን እርስ በርስ ማስተዋወቅ፣ ማነሳሳትና ማበረታታት ነው። እሷም በዝግጅቷ በኩል ቤተሰብን ያማከለ ዝግጅትን ታቀርባለች። ለመግቢያ ያህል ይህንን ካነሳንላችሁ ወደ ዝርዝር ጉዳዮች እናሻግራችሁ፣ አብሮነታችሁ አይለን። አራተኛ፣ አርአያነት። ጋዜጠኛ ሄለን በጋዜጠኝነት ሙያ መሳተፍ ከሚፈልጉ ታዳጊዎች አንስቶ በማንኛውም ዘርፍ ውጤታማ ለመሆን ለሚሹ በተለይም ለሴት እህቶቻችን አርአያ መሆን የምትችል እንስት ነች። የእሷ እያንዳንዱ ሾዎች እነሆ 11ኛ ዓመታቸውን የሚይዘውም ቢሆን ዓላማቸው በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን ማንቃትና ማብቃት በመሆኑ ለወጣቶች ጥሩ ትምህርት ቤት እንደሆኑ ይታመናል። ጋዜጠኛ ሄለን የኛ ኦፕራ ነች ቢባል ይቀላል። በቃለ ምልልሶቿ ወቅት በኢትዮጵያ ባህል ውስጥ እንደ ነውር የሚታዩ ጉዳዮችን ያለ ፍርሃት በባህላዊ ስሜትና ዘይቤ አዋስታ ታቀርባቸዋለች። ሄለን እንዲያለውን ነገር ከመጀመሯ በፊት በሀገራችን እንደ ሄለን ሾው ያለ ዝግጅት በጭራሽ አይታሰብም ነበር። ሄለንን በአካል ያገኙትም ሁሉ እንደ ኢንስፓይሬሽን ምንጭ እንደሚቆጥሯት በተለያየ ጊዜ ይናገራሉ። የጋዜጠኛዋ የሜሪላንድ ስቱዲዮ በከተማ ዳርቻ ላይ የሚገኝ ሲታይ የማይስብ ህንጻ ነው። ነገር ግን ይህ ውጪው የማይስብ ህንጻ ከውስጥ ካለው ገጽታ ጋር በተወሰነ መልኩ የማይስማማና የሚቃረን አይነት መሆኑን ያዩት ሁሉ ይመሰክራሉ። ሞቅ ያለና አስደስተኝ ስሜትን የሚያላብሰው ይህ ስቱዲዮ እንደ ብዙዎች አገላለጽ የሄለንን ስብዕና የሚያሳይ ስቱዲዮ ነው። ሄለንና ቡድኖቿ የቤት ስራቸውን አስቀድመው ሰርተው በየሳምንቱ መሰናዶቻቸውን ይዘው ይቀርባሉ። እንግዶቿንና የስቱዲዮ ሰራተኞቿን የምትይዝበት መንገድ ምን ያህል ፕሮፌሽናል መሆኗን የሚያሳይ ሲሆን ለብዙዎች አርአያ መሆን የሚችል ቤተሰብንም መስረታ የምትኖር እንስት ነች። ይህም ለብዙዎች አርአያ ለመሆን በቂ ነው። ሶስተኛ፣ ዲያስፖራነትና ጋዜጠኛዋ። ለኔ የኢትዮጵያ ዲያስፖራ አካል መሆን ማለት ስኬትን፣ ማደግንና ኢትዮጵያዊነትን የሚሻ ማህበረሰብ አካል መሆን ማለት ነው የምትለው ጋዜጠኛ ሄለን መስፍን በማህበረሰባችን ውስጥ ያለውን የበለጸገ ባህልና ልዩነት ከዓለም ጋር መጋራት ወይም ማክበርን የሚያስተምር ጽኑ መሰረት ያለው መሆኑን ተናግራ ትጠግብም ይባላል። ኢትዮጵያዊነት በጋዜጠኛው አፍ ሲገለጽ በተሰጠን የመሬት ክፍል ላይ እንደ ስደተኞች በመኖር ለቀጣዩ ትውልድ የተሻለ የወደፊት ሁኔታን በሁሉም እድሎች ላይ ለመፍጠር ጥንካሬንና ጽናትን ማሳየት ማለት ነው ኢትዮጵያዊነት ትላለች።
ኃይላችን አንድነታችንና እርስ በርስ ለመደጋገፍና ለመተጋገዝ ፍቃደኛ መሆናችን ነው። ኢትዮጵያዊነት በሄለናፍ የኛ የዲያስፖራዎች ዋናው ስራ ደግሞ በማህበረሰባችንና በትውልድ ሀገራችን መካከል ድልድይ መገንባት ነው በማለት ሁኔታውን ተገልጿለች። ጋዜጠኛዋ ብዙም ሳይያወሩ ነገር ግን ለሀገራችን ብዙ ከመያደርጉ ዲያስፖራዎች መሃል አንዷ መሆኗን ለናረጋግጥ ይችላል። ባሉን ቅርሶች መክራራት ማንነታችንን መደስኩር አስተዳደጋችንን ወይም ሁኔታችንን በተደጋጋሚ ማውራት ብቻ ሳይሆን ኢትዮጵያን ኢትዮጵያ ማድረግ የምንችለው ማድረግ እንችላለን ብለን የተነሳን ቀን ነው ትላለች። ይህቺ ኩሪ ኢትዮጵያዊት። ሁለተኛ የጋዜጠኝነት ስራዋ። ብዙዎቻችን እንደምናውቀው ጋዜጠኛ ሄለን መስፍን በኢቢኤስ ወይም የኢትዮጵያ ብሮድካስቲንግ አገልግሎት ድርጅት ውስጥ ሳምንታዊ የአማርኛ ቶክ ሾን አዘጋጅታ ታቀርባለች። ዝግጅቱ በኢትዮጵያውያን አኗኗር ውስጥ ያሉ የተለያዩ ማህበራዊ፣ ኢኮኖሚያዊ፣ ጤና፣ ትምህርትና የቤተሰብ ጉዳዮችን በሙሉ የሚዳስስ ላለፉት በርካታ ዓመታትም ሳያቋርጥ ሲተላለፍ የነበረ ዝግጅት ነው። የዚህ ዝግጅት ዓላማ በዓለም ዙሪያ ያሉ ኢትዮጵያውያንን አስተሳሰብ ለማሳወቅ፣ ለማነሳሳትና ለማበረታታት መጣር እንደሆነ ራሷ ጋዜጠኛዋ ተናገራለች። በየሳምንቱ የሚቀርቡ እንግዶች በተመረጡ ሙያዎች ውስጥ ስፔሻላይዝድ ያደረጉ ናቸው። ለመጡበት ኢትዮጵያዊ ማህበረሰብ የለውጥ አርአያና ለህብረተሰባችን አውንታዊ አስተዋጽኦ ማድረግ የሚችሉ መሆን እንዳለባቸው ሄለን በጽኑ ታምናለች። በአሁኑ ወቅት በ11ኛ ዓመቱ ላይ የሚገኘው ዝግጅቱ በእያንዳንዱ ክፍል ጠንካራ ሐሳቦች የሚዳሰሱበት፣ የሚያሸንፉበትና ተግዳሮቶች ሁሉ የሚዳሰሱበት መድረክ በመሆን አልፏል። ብዙ ጊዜ በማህበረሰባችን ዘንድ የተከለከሉ ወይም የማይነገሩ ጉዳዮችን የሚዳስስና ባህልን በማይነካ መልኩ ለመፍታት የሚጥር ከዛም ማለፍ ሲል ታማኝ የመረጃ ምንጭ የሚሆን ዝግጅት በኢቢኤስ ላይ ካያችሁ በእርግጠኝነት ሄለን ሾው ይሰኛል የዝግጅቱ መጠሪያ። ጋዜጠኛ ሄለን መስፍን ባለትዳርና የሁለት ልጆች እናት ስትሆን በአሁኑ ጊዜ በዋሽንግተን ዲሲ በመኖር ላይ ትገኛለች። ዝግጅቷንም ከሜሪላንድ ስቱዲዮ እንደምትሰራቸው ትናገራለች። አንደኛ ትውልድና እድገቷ። ጋዜጠኛ ሄለን መስፍን ተወልዳ ያደገችው አዲስ አበባ ውስጥ ነው። በ17 ዓመቷ የከፍተኛ ትምህርትን ለመከታተል ወደ አሜሪካ አቅንታለች። ሄለን በሀገር አሜሪካ በቢዝነስ ማኔጅመንት ዘርፍ ተምራ ዲግሪዋን ያገኘች ሲሆን የመጀመሪያውን የሙያ ስራዋን የጀመረችው በዋሽንግተን ዲሲ በሚገኝ አንድ ሆቴል ውስጥ እንግዳ ተቀባይና የቱሪዝም ኃላፊ በመሆን ነው። ወደ 15 ለሚጠጉ አመታት በተለያዩ ድርጅቶች ውስጥ በአስተዳደርና በሽያጭ ዘርፍ ላይ በመሰማራት ያላትን ልምድ በተሳካ ሁኔታ ማጎልበት ችላለች። በዋሽንግተን ዲሲና አካባቢው ውስጥ በሚገኙ የተለያዩ ኮሚቴና ቦርዶች ውስጥ ማለትም እንደ PCMA AMP እና ASEN በመሳሰሉት የቱሪዝምና የሆቴል ኢንዱስትሪ ድርጅቶችና ተቋማት ውስጥ ለበርካታ አመታት በሞያዋ አገልግላለች። እስከ ፍጻሜው ድረስ አብራችሁን ስለነበራችሁና መሰግናለሁ። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኝ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። My feel